እንዴት ናችሁ ለምለም ነኝ ሁላችሁም ባላችሁበት ሰላምና ጤናችሁን እመኝላችኋለሁ ዛሬ ይዤላችሁ የመጣሁት የቀይ ስር ሽሮ ነው እንደምትወዱት ተስፋ አድርጋለሁ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ለነባሮቹ ደግሞ እንኳን በሰላም ቆያችሁኝ እዚህ ጋር እንደምታዩት ለስራው የሚያስፈልጉኝ ነገሮች አዘጋጅቻለሁ ከዛም ሽንኩርት በመክተፍ ጀምራለሁ ያው እንደምታውቁት በጾም ጊዜ አብዛኛዎቻችን ሽሮ ተጠቃሚዎች ነን እናም ብዙዎቻችን ሽሮን በተለያየ መልኩ እንሰራዋለን ዛሬ ደግሞ የቀይ ስር ሽሮን እንዴት አድርጌ በቤቴ ውስጥ እንደምሰራ ነው ማሳያችሁ አሁን እዚህ ጋር ሽንኩርት ማብሰል ጀምራለሁኝ ያው በመጥበሻ አርጌ ነው የምሰራው ዛሬ እዚህ ጋር ደግሞ ሽንኩርቱን ያበሰልኩኝ ቀይ ስሩን ማዘጋጀት ጀምራለሁኝ እና መፈቅፈቂያን የተጠቀምኩትኝ እናንተ ከፈለጋችሁ በሽንኩርት መክተፊያ በደንብ አርጋችሁ ድቅቅ አርጋችሁ መክተፍ ትችላላችሁ ወይ ደግሞ በጁስ ማሽን በደንብ መድቀቅ አለበት እንደዛ አድርጋችሁ መጠቀም ትችላላችሁ ያው እዚህ ጋር እንደምታዩት ደግሞ ሽንኩርቱም እየበሰለ ነው ትንሽ ጨው ጨምራለሁ ከዛም በመቀጠል እዚህ ጋር ነጭ ሽንኩርትና ጅንጅብል ያዘጋጀሁት አለ 1-2 ማንኪያ የሚሆን ጨምራለሁ ከዛ ከሽንኩርቱ ጋር በደንብ አድርጌ አዋህደዋለሁ አሁን ያዘጋጀሁትን ቀይ ስር ጨምራለሁ በደንብ አድርገን ከዘይቱ ጋር መጠበስ ይኖርበታል በደንብ ተደርጎ ካልተጠበሰ በኋላ ሽሮ ላይ ፈጦ ስለሚታይ ለዛ ነው ማድቀቅ ይኖርብናል ብያልኳችሁ ቅድም በደንብ እንደዚህ ከጠበስነው በኋላ ትንሽ ሙቅ ውሃ ጠብ ያደረግን ማብሰል ይኖርብናል ከዛም እንደዛ አድርገን በደንብ አድርገን ካበሰልነው መብሰሉን ካረጋገጥን በኋላ 1-2 ኩባያ የሚሆን ሙቅ ውሃ እንጨምርበታለን ያው እንደተለመደው ውሃ ሲፈላ ሽሮን እንጨምራለን ከዚህ በፊት በአልጫ ሽሮ ሞክሬው ነበር እና በአልጫ ሽሮ ትንሽ የማርማር የመጣፈጥ ባህሪ ያለው እና በቀይ በመጥን ሽሮ ግን በጣም ነው የወደድኩት ለዛ ነው በመጥን ሽሮ ማሳያችሁ እና ጣፈጥ የሚል የሚወድ ካለ በአልጫ ሽሮ መሞከር ትችላላችሁ አንዳንድ ልጆች ቀይ ስር የማይበሉ ካሉ እና ሽሮ በጣም የሚወዱ ካሉ እንደዚህ አድርጋችሁ እንደብቃችሁ መስጠት ትችላላችሁ ያው እንግዲህ ሽሮ መንተክተክ ጀምሯል እንግዲህ አረፋው እስከሚያልቅ ድረስና ዘይቱ እስከሚወጣ ድረስ አንድ 30 ደቂቃ ያህል በደንብ መንተክተክ አለበት
የቆየ ይቀላል አሁን እዚህ ጋር እንደምታዩት ከውስጡ ራሱ ቀይ ስር መኖሩ ብዙ ማያስታውቅም እንግዲህ አሁን ከ30 ደቂቃ በኋላ እንደዚህ ተንተክተኮ ቆንጆ ሆኖ በስሏል ይሄ ሽሮ ቆንጆና ልዩ ጣዕም ያለው ነው ልጆቼ በጣም ነው የሚወዱት ሰርታችሁ አስተያየታችሁን ብትሰጡኝ ደስ ይለኛል ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል በሚቀጥለው እስከምንገናኝ ሰላም ቆዩ